ግን ነጋዴነት ምንድን ነው? እስቲ መገለጫዎቹን ምክንያቶቹን እናንሳ። እኔ ነጋዴ ስለሆንኩ ነው። ምን መሰለህ፣ ንግድ በሁለት ይከፈላል። አንደኛው ንግድ ለአንተና ለቤተሰብ ብቻ ማካበት እና ከህዝቡ መመዝበር እና ይሄ ነጋዴ የሚለውን ስያሜ የሚሰጠው ነው። ሁለተኛው ንግድ ደግሞ መፍትሄ ሰጪ። አሁን እኔ የኔ የንግድ አስተሳሰብ የማስበው ስነግድ መፍትሄ ልሰጥ ነው። ለምሳሌ ዘይት፣ የእኛ ዘይት ፋብሪካ ሳይመረቅ አንድ ሌትር ዘይት 160 ብር ነበር። በአጋጣሚ መስከረም ላይ ነው የጀመርነው የመጀመሪያውን ምርት ስናደርግ። እኔ 160 ብር ብሸጠው ምንም ችግር የለም፣ ዋናው አቅርቦት ነው እንጂ የሌለው ግዢው ላይ ሰው እየተበዘበዘ ነው፣ ህዝቡ እየተበዘበዘ ነው። እኔ ግን ከ160 ብር 90 ብር አስገባሁት። ስለዚህ የእኔን ትርፍ ትንሽ አደረግኩትና የህብረተሰቡን ጥቅም ትልቅ አደረግኩት። እኔ ይህንን ባደረግኩት ማግስት ሁሉም ሰው የት መጣ? 100 ብርና 90 ብር ላይ መጣ ሁሉም ነጋዴ። ይህ ሆነ ማለት የእኔ ኢሚንት ሌትር ነው፣ ግን ኢትዮጵያ ላይ ምን ፈጠርክ ማለት ነው። አጠቃላይ ኢትዮጵያ ላይ ያለው የዘይት አስተሳሰብ ያን ያህል እንደማያተርፍ እንትን አደረግኩኝ፣ ነገርኳቸው። እና የኔ በቃ የኔ ንግድ አይደለም። ይኸውልህ ንግድ ማለት ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 67 ዓመት ነው። ከዚህ ውጭ ያለው ኑሮ በአጠቃላይ ዘላለማዊ ህይወት ላይ ነው። እኔ 13 ዓመት ከ5 ወር እስር ቤት ነበርኩ። 8 ዓመት ደግሞ ጨለማ ቤት ነው የኖርኩት። 4 ዓመት ካቲና ታስሬያለሁ። 8 ዓመት ጨለማ ቤት እየሆንኩ የኔ አይምሮ ተቀይሯል። ለምንድን ነው? ኖበዲ ነው፣ ምንም ነገር የለም። በቃ እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናቸው። ያ የምትወዳቸው ጓደኞች እንሞትላላል ያሉ ከቤተሰቦች ውጭ ሁሉም እንደጉም ተነዋል። እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካል ይናፍቃል። ሁሉም ሰው ይጠፋል። ያን ጊዜ ያለ አጠገብህ እግዚአብሔር ነው። ስትሞትም ለካ ንብረትህም አያገለግልህም። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ የሚሸት የሚከረፋ እንጂ ለእኔ ምንም አይደለም። ለእኔ ምንም አንድ ሰው ማዳን አንድ ሰው ማዳን ለእኔ ምንም ከተፈቀደልኝ ውጭ በመቶ ብር ቃምጥቼ 300 ብር የምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ እችላለሁ። አይምሮዬ ግን አይበለጽግም። እኔ ላተርፍ የምችለው 10 ብር። ከዚች ውጭ ያለው ነገር ግን ህዝብህን ጠቅመህ መሄድ አለብህ። ለህዝብ መሆን አለብህ። ገንዘብህን ለህዝብ መሆን አለብህ። ማካፈል አለብህ። መስጠት አለብህ። እድለኛ መሆን አለብህ። ገንዘብን ነጋዴ መሆን ይችላል፣ ግን እንደዛ ብለው አንዳንድ ጊዜ የሚሉህ እስኪ ከዛሬ 6 ዓመት በፊት አንድ ቴሌቶን ወይም የመንግስት መዋጮ ላይ ሂድና የመጀመሪያው ብር ምንድን ነው የሚለውን ወደኋላ ሄደህ አምጣ። እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30-40 ሚሊዮን ምን ሆኑ? ጌጥ ሆኑ ማለት ነው። ትናንትና 100 ሺህ ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር፣ ግን ተንገብግበናል። የት ልናደርሰው? የት ታደርሰዋለህ? ስለዚህ ያገኘኸውን ነገር ለወጣቱ፣ ያገኘኸውን ነገር ለአንተ በታች፣ ያገኘኸውን ነገር ለህዝብ ለሚጠቅም ነገር ላይ አውለው። ለአንተ መኖሪያ እንደነገርኩ አንድ እንጀራ እንኳን አትበላም። አሁን ጊዜ ሆነ ነው የምትሄደው። እና የእኔ እንትን አንደኛ ትርፉ ተመጣጣኝ መሆን አለበት፣ ሁለተኛ ያገኘኸው ገንዘብ ደግሞ ማካፈል መቻል አለበት። በቃ ማካፈል ነው። ለምን ይዘው አትሄድም? ስትሄድ የጋብቻ ቀለበት እንኳን ብትኖር እንደዚህ አድርገው ፈተው ቁጭ አድርገው ባዶህን አድርገው ነው የሚሄዱ። ሁሉም ነጋዴ እንዲያውቀው እንፈልገው፣ ያካበተውን ነገር ሁሉ ሳይበላው በበሽታ ነው የሚሞተው። ከሞተ በኋላ ክፋቱ ግን ደግሞ ምን አድርገልኛል? ለአንተ ጸጋ እና ሀብት ሰጠው፣ ምን አደረግከው? እግዚአብሔር መጥቶ በእጃችን ይሰጣል አይሰጥም? ለአንተ እኔን፣ ለእኔ አንተን፣ ለእሱ እሱን ነው አደል ያደረግን? ይህን አድርገናል። ብራብልተኛልብሞትብሰኛልብራብልተኛለሁ ብታስር ጠይቀኛለሁ። እሱን አደለም ያለው፣ በእሱ አምላክ የተፈጠረውን ሰው ነው። አየህ። ስለዚህ እኔ ደስ የሚለኝ አንድ ሰው አጠገቤ መጥቶ ወርቁ ተቸገርኩ ሲለኝ የምሰጠው ሳገኝ ነው። እግዚአብሔርን ለምንሆን ጊዜ የምሰጠው ነገር እንዳያሳጣኝ ነው። ባይዘዌ እንደ መስጠቴ የሌላቸው የድሃዎች መጨረሻ ነበር መሆን ያለብኝ፣ ግን መስጠት ጸጋ ስለሆነ ሁል ጊዜ ይሰፋል። ሁል ጊዜ ማን ነው በዚህ ደረጃ ፋብሪካ ኢትዮጵያ ውስጥ ያቋቋመ? ያውም ከእስር ቤት ወጥቶ። ይሄ እግዚአብሔር ነው እንጂ እኔ መሰለ? ይሄ የድሃው ጸሎት ነው እንጂ እኔ እኮ አይደለም። ስለዚህ እኔን እዚህ ቦታ ላይ ያደረሰኝ እግዚአብሔር ፈቅዷል። እግዚአብሔር የሚሰጥበት እጅ አግኝቷል። በሞኝነትም አይደለም የምሰጥ፣ በብልጥነት ነው። ባይዘወይ መስጠት ሞኝነት አይደለም፣ ብልጥነት ነው። ለምን? ለዘላለማዊ ህይወትህ ቤት እየገነባ ነው። እና ያን ይህ ሁሉ አለም ትተኸው ስትሄድ
እነ ፎቅ እነ መኪና ካንተ ጋር አይሄዱ። አዎ በዚሁ ካነሱ ታይቀር ጠቅላይ ሚኒስትሩም እንግዲህ ወደዚህ በተለይ እዚህ WA የምግብ ዘይት ኮምፕሌክስ ምረቃ ስነ ስርዓት ላይ ከተናገሩት ውስጥ ጥቂቷ ሁላችንም ወቅቱ የሚጠይቀውን ጀግንነት ልንላበስ ይገባል የሚል በጣም አጽንኦት ሊሰጠው የሚገባ ይመስለኛል። በወቅቱ የዛሬ 7 ወር 8 ወር ይመስለኛል የልማት አርበኝነቱን መሰረት ያደረገ ነው። ግን ወቅቱ የሚጠይቀውን ጀግንነት ልንላበስ ይገባል የሚለው መልእክት በጣም ትርጉም ያለው ይመስለኛል። አሁን ደግሞ በሌላ አርበኝነት ዘመቻ ላይ ስመለከቱና እሳቸውም ባውደ ግንባር ተሳታፊ ሆኗል። ይሄን ለርሱ የነገሩት አካል እርሱም በተመሳሳይና ከእሳቸውም ወደ ግንባር መዝመት ጋር አያይዘው እዚችም ላይ ትንሽ ነገር አዎ ምን መሰለ የደብሌ ምርቃት ጊዜ ወቅቱ ያንንም የሚጠይቀው ኢኮኖሚው ማሳደግ እና ሁሉም የሚጨፍርብን ዳ በመሆናችን ስለሆነ እኛ ደግሞ ሀብት እጃችን ላይ ነው አይናችን ነው ማየት ያልቻለ 1 ሊትር ዘይት ስንት ብር ይመስላል? የሰዲት ዘይት 1 ሊትር ዓለም ገበያ ላይ ጎግል ብታደርግ ከ24 ዶላር እስከ 50 እስከ 30 ዶላር ይሄዳል። 1 ሊትር የሰዲት ዘይት 1 ሊትር ነዳጅስ 24 ብር ነው? 24 ዶላር እና 24 ብር አይሆን? 24 ዶላር እና 50 ብር አይሆን? ስለዚህ ዓለምን በብዙ ሺ ፐርሰንት እኛ እንበልጣለን። ለምን? የሚበላ ኦርጋኒክ ነገር ማቅረብ ስለምንችል። ስለዚህ እኛ የተሰጠነን መክሊት መግለጥ አልቻለም። እኛ ግብርና ነው አየራችን የሚለው መሬታችን የሚለው አካባቢያችን የሚለው ግብርና ላይ ማዕከል ያደረገ ነገርን መስራት ነው። ስለዚህ ግብርናውን አጠንክረን አዘምነን ለዓለም ማቅረብ ስንችል ዶላርን በቀላሉ ምትማረክ ይቻላል። የዶላር ለጥርት አይደል የውጭ ንግድ ሂሳባችንን የሚያዛባብን። ስለዚህ እዛ ላይ መተን ደሞ ራሳችንን ስንችል ወቅቱ የጠየቀው ዘይት ለጥርት ለመፍታት ያ ነበር። ስለዚህ የኢትዮጵያ ንግድ አካሄድ እኮ ራሱ ይገርማል። ለዘይት ፋብሪካ መትከያ ብትጠይቅ ብር ላታገኝ ትችላለህ። ለዘይት ማምጫ ግን ብዙ ታገኛለህ። ኢንዶኔዥያና ማሌዥያ የዘይት ፖለቲካን አጡዘው ከዚህ ማዕቀፍ ውስጥ እንዳይወጡ ቀይ ግዛት ውስጥ ገብታለች ከምትባለው ሀገር አንዷ ኢትዮጵያ ናት። እና ያው በከፍተኛ ሁኔታ ፓልምን በማሰራጨት ነገር ላይ እንገኛለን። ያው ታችኛው ንብረተሰብ ለመጥቀም መንግስት ከፍተኛ ድጎማም እያደረገ ማለት ነው። እና ዘይት ለሚገዙ ሰው ዘይት ለሚከፍቱ ሰዎች ብዙ እርዳታ ማድረግ ቢቻል ማገዝ ቢቻል ኢኮኖሚውን ማንሳት ቢቻል። ስለዚህ እሱ ላይ የፖሊሲ ለውጥ ይመጣል ብዬ ተጠብቃለሁ። አይ ሆፕ እየተጀመረም ነው ያለው። ጠቅላይ ሚኒስትራችን እንግዲህ ያን ያሉት ይሄን ነው። እና ወቅቱ በሚፈልገው ሲሉ ወቅቱ ደግሞ ተገልብጦ ምን መጣ የነጻነት ጉዳይ መጣ። እዛብ ላይ መገኘት መቻል አለብን ማለት ነው። ያው ጠቅላይ ሚኒስትራችን እኛ አድለኛ ነን ባይዘወይ አንዳንድ መንግስቶች አይተ ከሆነ መገለጫ አላቸው። የሰሜን ኮሪያውን ስታይ መገለጫ አለው። እኛ ሀገር በደርግ ጊዜ ስታይ መገለጫ አለው። በኃይለ ሥላሴ ጊዜ ብታይ መገለጫ አለው። በህወሓት ጊዜ ስታይ መገለጫ አለው አይደል መንግስቱ? አሁን መገለጫ በራሱ ሊያኮራ ይገባል። ህወሓት ብለ ስትል የሚያስር የሚገል የሚያጭበረብር ብሔርተኛ የሆነ ምናምን ምናምን ነው መገለጫው። ድርግ ብለ ስትይ ደግሞ እርምጃ የሚወስድ ምናምን ትልና ምናምን ታደርጋለህ። ኃይለ ሥላሴም ስትል ይሄ ንጉሥ ያንቀራ ምናምን ትላለህ። እዚህ ስትመጣ ግን መንግስት ብትል የሚፈራ የለም አይደል? መንግስት ብትል የሚፈራ የለም። ቤተ መንግስት ራሱ ሰው ወክ እያደረገ ነው የሚሄድ። እና ጠቅላይ ሚኒስትራችን ይሄ የተጋነነውን አስተሳሰብ በቃ መንግስትም ይሁን ጠቅላይ ሚኒስትርም ይሁን ባለሀብትም ይሁን ምንም ይሁን ሰው ነው ቅድሚያ እታች ላለው ነው ቅድሚያ መስጠት የሚለው ስታይ በቃ አረመናዩ ነገር መንግስታችን ላይ አታይ። ይሄ ተስፋ ይሰጣል ወደፊት ስትሄድ። በአንድ በኩል ግን ይጎደዋል ደግሞ ያው ከሳራ በታች ያሉ ሀገሮች ብዙ ጊዜ የዲሞክራሲውን ለመለማመድ ከፍተኛ ችግር ነው ያለው። እና አሜሪካንም 400 500 ዓመት ዘምቱማት ነው እንግዲህ ያ ሁሉ ዲሞክራሲ ተብሎ የሚገመተው። እና እኛ ሀገርም የልቅቅ ያለ በጣም ዲሞክራሲ ለብዙ ህብረተሰብ ችግር ይሆናል። እና ትንሽ በቃ ደስ የሚለኝ ነገር በቤተ መንግስት በግር ወቅት ታረጋለህ ያኔ እንዴ አታደርግም። እና የማይደፈሩ ቦታዎች እንዲደፈሩ ሆኑ። ለምን? ሰዋዊ ናቸው እና ፈርሃ እግዚአብሔር ያላቸው መሪ ናቸው። ሁለተኛ ውሸታም መሪ አይደሉም፣ እውነታም ናቸው። እግዚአብሔር ረድቷቸው በአሁኑ ሰዓት ወደ ግንባር ሲወጡ ነፍሳቸውን ለኢትዮጵያ ህዝብ ለመስጠት ወጥተዋል።
ከዚህ የበለጠ ማረጋገጫ የለም። ከዚህ የበለጠ ማረጋገጫ የትም አታገኙም። ቢሮአቸው ቁጭ ብሎ ማዘዝ ይችላል። ካልተሰራ ባንድ ደብዳቤ ያነሱ ሰው መቀያየር ይችላል። ኖ ያ ግን መፍትሄ አይደለም። መፍትሄው ለምንድን ነው የተገፋ ነው? ምንድን ነው የተፈጠረው? ስለዚህ ጥይት እኔ ለኢትዮጵያ ህዝብ ጥይትም ይሁን ሞትም ይሁን መጋፈጥ የለብኝም ወይ? አውርቼ ቁጭ ብዬ አንድ ጥይት ሲቀረኝ ድረስ ዋጋለው ብዬ ፈርጭጭ ነው መሄድ ያለብኝ እንደነ መንጌ? ወይስ ልክ መንጌ እንደቀረበለት የምራያ ባሮች ፖለቲካ ደረሱ መጡ ዚገቡ ምናምን ተብሎ ካን ኢማጂን ጠቅላይ ሚኒስተሩ ከቢሮአቸው ወጥቆ ደብረ ብርሃን ሲደርሱ ነው። ሰው ደብረ ብርሃን ሲደርሱ የት ነው የሚሄደው? እንግዲህ ላጣ ነገርም ብዙ ባላህብት ሀገሩን ለቆ ሄዶ አለ የተባለው ሁሉ ከሄደ በኋላ ነው እኮ ይሄዱት። የደንነት ኃላፊው አቶ ተመስገን ጦሩና ተቀላቅለው ይሄዱ ታብረው ያያቸው ኮራ አመራሮች አገሪቱን ወጥረው ይሄዱበት ነገር ነው። እነዚህ አመራሮች አሁንም መስዋዕትነት ከፍለዋል። ምክትል ጠቅላይ ሚኒስትሩ አገሪቱን እየመሩ ካን ኢማጂን ዲፕሎማሲውን እየመሩ ፍለፊት ቁጫሉ ጠቅላይ ሚኒስትሩ ወደ ጦርነት ገቡ። የደንነት አብሉ ወደ ጦርነት ገቡ። ሁሉም ወደ ጦርነት ገባ። አሳይ ከዚህ የበለጠ ምንልክ ወይም ሌላ ያገራችን ነጻነታችን ኢትዮጵያነታችን የምንለው እኮ መሪዎች በፈረሳቸው ህዝብህ አመልህን በጉያ ስንቅህን ደግሞ በሃያ ጭነህ ተከተለኝ ብትቀር ማርያምን አልማለድም ነው አይደል ያሉት። የኛ ጠቅላይ ሚኒስትር ደግሞ እየወጣሁ ነው ለነጻነታችሁ ተከተሉኝ ብለው ሄዱ። አየህ በስንት አመት ዘመን ላይ ታሪክ ራሱን ደገመ። ጥሩነቱ በሽዋ በኩልም ነው ደግሞ የተደገመው አይ። ስለዚህ ጠቅላይ ሚኒስትሩ ጥሩ ድል አግኝተዋል። ህዝቡ እስከ መጨረሻው እንዲያምናቸው ህወሓት የፖለቲከችው ፖለቲካ ሌላ ነገር ለማስመሰል ያደረገችው ስራ ዜሮ እንደሆነ ማሳያ ውጤት ሆኗል። እና ሁሉም አመራሮች ግንባር ላይ መገኘታቸው በጣም እንትን አድርጎኛል። የክልል አመራሮች ብታይ የአማራ ክልል ፕሬዚዳንት ግንባር ናቸው። ከዚህ በፊት የአማራ ክልል ፕሬዚዳንት የነበሩት አቶ አገኘሁ ተሻገር ጎንደር ዝዛው ፊት ለፊቱ ነው የሚገኙት። ሚኒስተር ብለህ የምትላቸው አጠቃላይ የአማራ ሚኒስትሮች ሆነ የሌሎች ሚኒስትሮች የኦሮሚያ ሚኒስትሮች በየግንባሩ ጫፍ ናቸው። ሁልጊዜ የማገኛቸው እነሱን ነው። ይገርመኛል። እና መንግስት የከፈለው መስዋዕትነት ለህዝቡ ትልቅ ነው። ስሜ ነባይ ፈርስ ነኝ። እንግዲህ ባሉበት ቦታ ተገኝቼ ይህንን ቃለ ምልልስ ለመስጠት ፈቃዳቸው መልካም ፈቃዳቸው ስለሆነ በእናንተ በተመልካቾች ስም አቶ ወርቁ አይተነውንም ከልብ ነው የማመሰግነው። አመሰግናለሁ። በሌላ እንግዳ በሌላ ርዕሰ ጉዳይ ሌላ ጊዜ እንገናኛለን። ለዛሬው ቻው። አመሰግናለሁ።